ሰላም እንዴናችሁ ባለፈው ሳምንት በዩቲዩብ ቻናሌ ስለ ካን ኮድ ኤንድ ቢ ኤብል ቱ ቱቶሪያል ሰርቼላችሁ ነበርና እዛ ኮሜንት ላይ ስለ አክቲቭ ኤንድ ፓሲቭ ቮይስ ሪልም ብላችሁ ነበርና ዛሬ ስለነሱ ነው የምንመለከተው። በቅድሚያ ቮይስ ምንድነው? አክቲቭ ወይ ፓሲቭ ቮይስ ከማለታችን በፊት ቮይስ ምን መሆኑን መረዳት አለብን። ቮይስ refers to the tone, style or perspective conveyed by a speaker or writer in their language use. ቮይስ ማለት በአማርኛ ትርጉሙ ድምጽ ማለት ነው። ድምጽ ደግሞ የሚያመላክተው ተናጋሪው ወይም ጸሐፊው በቋንቋ አጠቃቀማቸው የሚያስተላልፈው ቃና፣ ዘይቤ ወይም አመለካከት ማለት ነው። It can also refer to the grammatical category that indicates whether the subject of a sentence is performing the action, active voice, or receiving the action, passive voice ማለት ነው። ስለዚህ ቮይስ የጸሐፊውን ወይም የተናጋሪውን ቃና፣ ዘይቤ፣ አመለካከት ከማስተላለፍ ጎን ለጎን ደግሞ የአረፍተ ነገሩ ባለቤት ድርጊቱን እየፈጸመ ከሆነ አክቲቭ ቮይስ ይሆናል። ወይም ድርጊቱን እየተቀበለ ወይ እየተፈጸመበት መሆኑን ሊያመላክትልን ይችላል። ፓሲቭ ቮይስ ይሆናል እንደዚህ ከሆነ ማለት ነው። ስለዚህ በአጠቃላይ ቮይስ ማለት ይሄ ነው። ስለዚህ let's move on to active voice ማለት ነው። What is active voice? Active voice is a grammatical structure in which the subject of a sentence performs the action described by the verb. active voice ንቁ ድምጽ ማለት ነው። ይሄ ጉግል ትራንስሌት ላይ ነው ያገኘሁት። እናንተም ሰርች ማድረግ ትችላላችሁ። አክቲቭ ቮይስ የአረፍተ ነገሩ ባለቤት በግስ ላይ የተገለጸውን ተግባር የሚፈጽምበት ሰዋሰዋዊ መዋቅር ነው ማለት ነው። ስለዚህ አክቲቭ ቮይስ ላይ የድርጊቱ ፈጻሚ ሳብጀክቱ ነው ማለት ነው። In other words, the subject is the doer of the action and is placed before the verb ማለት ነው። ሳብጀክቱ ወይም ባለቤቱ ያንን ድርጊት ፈጻሚ ነው። የድርጊቱ አድራጊ ወይ ፈጻሚ ነውና ከግሱ በፊት ይመጣል ማለት ነው። The active voice ሌላ ካራክተሪስቲኩን የምንመለከት ከሆነ it is more direct, clear and concise. ይሄንን እንዳትረሱት ለበኋላም ስለሚጠቅመን ማለት ነው። active voice ምን ነው አለን? direct ነው፣ clear ነው አለን፣ concise ነው። it is on point ማለት ነው። ያበለጠ ቀጥተኛ ነው፣ ግልጽ ነው፣ አጭር ነው ማለት ነው። እንደ ኤግዛምፕል እንመልከት። for example, ዳጊ is eating ሽሮ። ይሄ በጣም ግልጽ እና አጭር የሆነ ነገር ነው። ድርጊቱን የሚያደርገው ሰው ማን ነው? ዳጊ ይባላል። የአረፍተ ነገሩ ባለቤት ማለት ነው። ሰብጀክት ዳጊ ነው። then the verb is eating ማለት ነው። the subject comes before the verb አይደለ? ሰብጀክቱ ይቀድማል፣ ከዛ verb ይከተላል። then ኦብጀክቱ መጨረሻ ነው ማለት ነው። ስለዚህ ሰብጀክቱ ማን ነው? ዳጊ ነው። eating verb ነው። ሽሮ ደግሞ ኦብጀክት ነው ማለት ነው። this is one form of active voice ማለት ነው። let's see another example. cats chase mice. another characteristics of active voice ማለት ነው። short, clear እና concise ነው። በቃ cats chase mice አለቀ። then በዚህ አረፍተ ነገር ውስጥ ሳብጀክቱ የቱ ነው? exactly cats ማለት ነው። then the verb is chase. ማይዝ ደግሞ ኦብጀክቱ ይሆናል ማለት ነው። ስለዚህ የአክቲቭ ቮይስ ፎርሙ እንደዚህ ነው። ሳብጀክት ይቀድማል፣ ቨርብ ይከተላል፣ then it is followed by an object ማለት ነው። ወደ ፓሲቭ ቮይስ ስንሄድ ደግሞ passive voice is a grammatical structure in which the subject of a sentence receives the action described by the verb. ፓሲቭ ቮይስ በአማርኛ ተገብሮ ድምጽ ነው። ይሄንንም ከጉግል ትራንስሌት ነው ያመጣሁት፣ የኔ አይደለም። ተገብሮ ድምጽ የአረፍተ ነገሩ ባለቤት በግስ የተገለጸውን ተግባር የሚቀበልበት ሰዋሰዋዊ መዋቅር ነው። አክቲቭ ቮይስ ላይ ምን አለን? ባለቤቱ ድርጊቱን አድራጊ ነው አይደለ? አክቲቭ ቮይስ ላይ። ፓሲቭ ቮይስ ሲሆን ግን ድርጊቱን ይቀበላል፣ ተቀባይ ነው የሚሆነው። In other words, the subject is not the doer of the action and is often placed after the verb. active ላይ ምን አለን? the subject is the doer of the action, right? passive ላይ ሲሆን ግን subject is not the doer of the action and is placed after the verb ማለት ነው። የአረፍተ ነገሩ ባለቤት የድርጊቱ አድራጊ አይደለም እና ብዙ ጊዜ ከግሱ በኋላ ነው የሚቀመጠው በፓሲቭ ቮይስ ጊዜ ማለት ነው።
ኤግዛምፕሎችን እንመልከት። ቅድም ዳጊ ኢትስ ሽሮ ብለን አይደለ? ወደ ፓሲቭ ፎርም ሲቀየር ግን ሽሮ is eaten by ዳጊ ይሆናል ማለት ነው። ኦብጀክቱ ፊት ላይ ይመጣል followed by a verb and then followed by a subject ይሆናል። በፓሲቭ ቮይስ ፎርሙ እንደዚህ ነው የሚሆነው object verb subject። let's take a look at another example። ቅድም ያያነው ኤግዛምፕል ማለት ነው mice are chased by cats ይሆናል ወደ passive voice ሲቀየር። ስለዚህ mice ምንድነው? ቅድም ብለናል ኦብጀክት ነው። ኦብጀክቱ ከፊት ይመጣል followed by a verb and then followed by a subject ማለት ነው። so this is the general form of passive voice ማለት ነው። it is very simple and let's take a look at some rules። እነዚህ ሩሎች active voiceን ወደ passive voice በቀላሉ መንገድ ለመቀየር ይጠቅሟቸዋል። አንደኛው ሩል the x rule ይባላል። so ይሄ ሩል እንደ x ምልክት አድርጋችሁ ውሰዱት። subject አለ አንድ ሴንቴንስ በመጽፉበት ጊዜ of course subject ይኖረዋል and then ያ subject ከኦብጀክቱ ጋር ቦታ ይቀያየራሉ ማለት ነው። subjectቱ ፊት ላይ አክቲቭ ላይ ፓሲቭ ላይ ግን መጨረሻ ላይ ይሆናል and ኦብጀክቱ ፊት ላይ ይመጣል። this is the general rule of the x rule ማለት ነው። መቀየር subjectቱ እዚህ ጋር የነበረው ወደዛ ይወሰዳል ከዛ ኦብጀክቱ ዳር ላይ የነበረው ወደ ፊቱ ይመጣል ማለት ነው። የx rule ተጠቅማችሁ active voiceን ወደ passive voice እንደዚህ በቀላሉ መቀየር ትችላላችሁ ማለት ነው። ኤግዛምፕል እንውሰድ። አሁን ኤክስ ሩልን ተጠቅማችሁ እንዴት አክቲቭ ቮይስን ወደ ፓሲቭ ቮይስ እንደምትቀይሩ ማለት ነው። ኢን አክቲቭ ቮይስ ናርዶስ ቲችስ እንግሊሽ አለ አይደለ? ኤክስ ሩልን ተጠቅማችሁ ወደ ፓሲቭ ቮይስ ሲቀይሩት እንዴት ይሆናል ይህ ሴንቴንስ? ኤግዛክትሊ English is being taught by ናርዶስ ይሆናል ማለት ነው። as you can see እዚህ ጋር ተቀይሯል። ናርዶስ ሳብጀክት ነበረች ከዛ ወደ መጨረሻ አክቲቭ ላይ ፊት ላይ ነበረች ፓሲቭ ላይ ወደ ዳር ትሄዳለች ኦብጀክቱ ይቀድማል ማለት ነው። አክቲቭ ላይ ሳብጀክት ይቀድማል ፓሲቭ ላይ ግን ኦብጀክት ይቀድማል። this is very simple። ሌሎች ኤግዛምፕሎችንም መመልከት እንችላለን ከአክቲቭ ቮይስ ወደ ፓሲቭ ቮይስ የተቀየሩ ማለት ነው። the dog chased the cat this is an active voice right? ወደ ፓሲቭ ሲቀየር the cat was chased by the dog ይሆናል ማለት ነው። እነዚህን ኤግዛምፕሎች በደንብ ተመልከቷቸው። ሶ ፒዲኤፉን የምፈልጉ ከሆነ የቴሌግራም ቻናል አለኝ። ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ቀን በቀን አጫጭር ምርጥ የጥናት ዘዴዎችን ቲክቶክ አካውንቴ ላይ ስለምለቅላችሁ ቲክቶክ አካውንቴን ፎሎ ማድረግ እንዳትረሱ። another rule ደግሞ the bystander rule የሚባል አለ other than the x rule። so the bystander ማለት passive voice generally ቅድም ሳልነግራችሁ ያለፍኩት ፓርት ምንድነው እንደ ዳር ላይ ቆሞ እንደሚመለከት ሰውና ያንን አንድ ኢቨንት ሲኬድ ማለት ነው ዳር ላይ ቆሞ የሚመለከት ሆኖ ለሌላ ሰው ሪፖርት እንደሚያደርግ ሰው አድርጎ ነው የሚታየው passive voice። ስለዚህ ዳር ላይ ቆሞ የሚያየው ሰው በእንግሊዘኛ bystander ይባላል ማለት ነው ለሌላ ሰው ሪፖርት ማድረግ ስላለበት። ስለዚህ አክቲቭ ቮይስን ወደ ፓሲቭ ቮይስ ሲቀይሩ the bystander rule ትጠቀማላችሁ። so bystander contains the word by. almost 99% of sentences that are in a passive voice contains the word by አይደለ? let's see an example። the teacher teaches the class active voice አይደለ? ወደ ፓሲቭ ሲቀይሩት the bystander ruleን ተጠቅማችሁ the class was taught by the teacher ይሆናል ማለት ነው። is an active voice right? ወደ ፓሲቭ ሲቀየር the door was opened by him ወደ ፓሲቭ ቀየር ነው ማለት ነው። this is very simple። ኤግዛም ላይ ቢመጣባችሁ እንኳን እንደዚህ መቀየር ትችላላችሁ። ትምህርቱን አሁን በደንብ አድርገን ተምረናል ማለት ነው። አሁን ከአክቲቭ ቮይስ ወደ ፓሲቭ ቮይስ ቀይሩ ብትባሉ አይከብዳችሁ ምክንያቱም በጣም ቀለል አድርገን ተመልክተናል። ስለዚህ ኩዊዝ እሰጣችኋለሁ ማለት ነው። ኩዊዙ አክቲቭ ኦር ፓሲቭ እያላችሁ ነው የምመልሱት። 5 ጥያቄዎች እሰጣችኋለሁ። በምን ቮይስ ነው ያሉት? በአክቲቭ ነው ወይስ በፓሲቭ እያላችሁ ኮሜንት ላይ አስቀምጡልኝ። እርማት እሰጣችኋለሁ። ሌላ እንድሰራላችሁ የምትፈልጉት የእንግሊዘኛ ቱቶሪያል ወይም አንድ ቪዲዮ ሰጀሽን ካላችሁ ከስር ኮሜንት አድርጉልኝ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እንገናኝ። ቻው።